ላንቀሞን ታቃለህ? እኔ ነኝ። አንተ ላንቀሞን? አዎ አዎ። ጉባኤ ለጌታ ክብር ያመጣ። ደስ ያለው ለጌታ። ሄይ! ሃሌሉያ! ጋልጋሎ ላንቀሞ ጋልጋሎ አንተ ነህ? አዎ። አስናቀች ደግፌ ባለቤቴ ክብሩ ባለቤቴ ነህ? ሙሉስ እይቴ ነህ? አበረስ እይቴ ነህ? ማርያምስ ልጄ ነህ? ልጄ ነህ? ኤልያስስ ልጄ ነህ? ናሲ እልልታለሁ ሷለሁ ወይ እ እና ተነስተ እሱ ፎቶ ያሳየ ነበር። አጎቴ ነው። በጣም ታሞ ነው ያለው። አዋሳ ነው ያለው። አዲስ አበባ ሆነ አዋሳ ይፈወሳል። ሶ ቀኛቹ ከፋርጉልኝ እንዲህ ይሆናል። አሜን። እንኳን ከአዲስ አበባ አዋሳ ከኢትዮጵያ ውጪ ያለው ይፈወሳል። አሜን። ቤተሰቦች ይፈወሳሉ። አሜን። ታሪካቹ ይቀየራል። አሜን። ነገር ያማረ ይሆናል። አሜን። ከዚህ ከቻች ውጣና ለዛ ለአጎቲ ከሁለት ደቂቃ በኋላ ቼክ አድርግ በለው። አሁን ካላውጥች ያለው በጌታ በኢየሱስ አዋጅ ይሻላል። ታሪክ ይቀየር፣ ሰላሙ ይመለስ። አሜን። ከሁለት ደቂቃ በኋላ ቼክ አድርግ ብለ ነገራቸው። አሄ አለታ ጅብጀባችሁ ይሰማ። ከዚህ የተነሳው አዳማ ገባው። ዶኒ አለፍኩ፣ ቦሌ አለፍኩ፣ ታንታለ ታንታለ ተብሎ የሚጠራው ቦታ ገባው። በዚች ሰዓት በዛሬ ቀን አሁን ባለጸልይ ልክ ዛሬ 13ኛው ቀን ከሱ ጋር አምስት ቤተሰቦቹ ይሞታሉ አይደለም፣ አመድ ይሆናሉ። አመድ አምስት ቤተሰቦች 13 ቀን እኔ ቆን ልክ እንደማው ከተማ ዶኒ ቦሌ ታንታለ ኑሬራ በየሲጠራ ማቆም ቦታ አይደለም። አወራ ቤቱን አሳየኝ፣ ህይወቱን አሳየኝ፣ ትዳሩን አሳየኝ፣ ሶስት ልጆችን አሳየኝ። አምስቱ የዛሬ 13 ቀን ይሞታሉ አይደለም፣ አመድ ነው የሚሆነው። አንድ ሰው ነው ኢየሱስ አይልም። ኢየሱስ ድገም እስቲ አንዴ። ኢየሱስ ድገም እስቲ አንዴ። ኢየሱስ የቃሉ ሐሳብ ይሄ ነው። እግዚአብሔር የመውጫውን በር ያዘጋጃል። አሜን። እግዚአብሔር የመውጫውን በር ያዘጋጃል። አሜን። አሁን በሚጠራው ቦታ ላይ በሱ ስምና ባንተ ስም በባለቤት ስም በልጆች ስም አለማየው አማረች አማኑኤል ከነ ልጆች ጋር ስም ተሰጥቶ በእነዚህ ሰዎች ስም ሊመጣ እያለቀ ያለው አዋጅ አዩ። ታንታለ ላይ በዚህ ሰዓት ሶስት ሰዎች ያወሩ ነው። ከዚህ በፊት አንተ ጋር መጡ። አንተ ማለት ነጋዴ ነበርክ፣ ነጋዴ ነበርክ፣ ሀብታም ነበርክ፣ ለማኪና ሁሉ ብር አዘጋጅተህ ነበርክ፣ ገንዘብ ከእጅ ወጥቷል፣ ሀብት ከእጅ ወጥቷል፣ መጣ ሁሉ ወሰዱ። አሁን የሚበላ ሁሉ ምግብ አጣሃል። ምግብ የለም። ግን ለነሱ ጥቆማ የሚናገሩ ሰዎች ገንዘብ አስቀምጦ ብሎ ተናግሮ የውሸት መረጃ ሰምቶ ባንተ ላይ በህይወት እየመጡ ያሉ ሰዎችን አያለሁ። ልክ ነው። ጌታ እንድብሎኛል። ልክ ነው። ልጄ አለማየሁ፣ አንተም ልጆች አይሞቱም። ደስ ያለው ለጌታ ወጥቶ ሰው ሃሌሉያ። ቁጭ ብለስ ኢየሱስ ጌታ ነው። ዛሬ መጸለይ ፈልጋለሁ። እንዲህ ይሆናል። ያለቀው ነገር እግዚአብሔር ይቀጥላል። ያለቀው ነገር፣ የተቆረጠው ነገር፣ አሜን። የተቆረጠው ነገር፣ አሜን። እግዚአብሔር ይቀጥላል። ይቀጥላል። እኔም አልሞትም። በተለይ የምወደው ልጄ አማኑኤል አይዞህ አይዞህ። ያስተማርኩ ያሳደግኩ ቦታ ያስያዝኩ ኢየሱስ ቅድሚያ የሚሞተው ልጅ እሱ ነው። አሁን ታውቃለህ፣ በእሱ ነው ትልቁ ነገር አለ ጌታ። አማኑኤልን ከአውሬ አፍ አወጣለሁ። ልጅ አማኑኤል በኢየሱስም አይሞትም። ልጅ አማኑኤል ወደ እጅ መለስኩ። ደስ ያለው ለጌታ አለ ያለ ሰው አይሞትም። አሜን። እና ሰላም በለኝ። አሜን። በጣም ይገርመልኝ እንግዲህ ልጅ ትምህርት ከጨረሰ በኋላ ስራ ልታጀምር ሞክረ፣ ያልተሳካ፣ ግራ ቢገባ መንጃ ፈቃድ አውጥቶ የሌላ ሰዎች ባጃጅ ይዞ ስራ ጀምሮ ነበር። ልክ ነው። አሁን በጌታ መንፈስ አየው። ልክ ነው። ባጃጁን ከነቁጡ ተሰጥቷቸዋል። የሆነ ጉዳይ ንገረኝ። በጌታ መንፈስ ከዚህ ተነሳው ወደ አንተ ግቢ ገባው። ግቢ ሲገባ ያንተ ግቢ በ
በደህና ጊዜ ተገዛ አሁን ምረባ ቤት ባይኖርም ምበላም ይገባይኖርን ልክ ነው እግዚአብሔር ሰው ይተገዘው ያንተ ግቢ ሰፊ ነው ልክ ነው እግዚአብሔር ግቢ ገና እንደገባው በቀኝ በኩል እንዲ ከፈርገ የኔ ፎቶ አያለሁ ባነር አያለሁ ከዚህ በፊት ሊገሉ መጥቶ አንተ ተደብቀ ቀርተሃል አሁን ደግሞ ሊገሉ እየመጡ ነበር ዛሬ ቃል አውጥቼ ያለሁ ልክ ነው እግዚአብሔር ሊመጡ ያለው እጆች አይመጡም አያገኙ አሜን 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 ኢየሱስ ና ሰላም በለ ሰላም በለ ሰላም በለ በደም ሰላም በለ ጫናርገ ጫናርገ በደም ያዘኝ በደም ያዘኛ ከዚህ እጅ በላይ እህ ትንብት ይመን አሜን እዚህ በደም ጫናርገ እዚህ ይዘኛል አሜን ይዘኛል አይደል ያያለው ይዘኛል ይዣለው ከዚህ በላይ እን ቃል አምናለሁ አሜን እስቲ ጌታ ሆይ በለሲ ጌታ ሆይ አንድ በል አን ጌታ ሆይ አንድ አንድ በላ አንድ ሁለት ሁለት ሶስት ሶስት አራት አራት አምስት አምስት ስድስት ስድስት ሰባት ሰባት ስምንት ስምንት ዘጠኝ ዘጠኝ አስር አስር አስራ አንድ አስራ አንድ አስራ ሁለት አስራ ሁለት አስራ ሶስት አስራ ሶስት አስራ አራት አስራ አራት አስራ አምስት አስራ አምስት አስራ ስድስት አስራ ስድስት አስራ ሰባት አስራ ሰባት አስራ ስምንት አስራ ስምንት አስራ ዘጠኝ አስራ ዘጠኝ ሀያ ሀያ አንተ በዛ ከተማ ላይ ለሀያ አመት ለፍተህ ሰርተህ ደክመህ በግድ ባዶ ነበርክ ግን ለሀያ አመት ጌታ እግዚአብሔር በነገው ሁሉ ባርኩ ልክ ነው ጌታ እግዚአብሔር ሁሉ ቦታ ይዞ እሳይብለ ደስተኛ ሆነ ኑሮ ሲጀምር ያስቸጋሪ ዘመን መጣና ልክ ነው እግዚአብሔር ሰው ያ አመት ድካም በ15 ቀን ውስጥ ሁሉ ጉዴ ከጂ ወጥቶ ልክ ነው እግዚአብሔር ሰው እንትና ለብዙ ሰዎች አባት የሆንከው አንተ አዎ ነጋዴ የተባልከው አንተ አዎ ኢንቨስተሩ አንተ አዎ ሀብታሙ አንተ አዎ ዛሬ ለምትወዳቸው ለሶስት ልጆች ምግብ ማብላት አሚበላ ነገር ይጨንቀ በግራው ቆስመኛ ቆስመኛ ሲመኛ ተጨንቀ ያለው አንተ ነው አዎ አንተ እኮ አጣው የምትለው ሀብቱ ነው ማኪናው ነው ገንዘቡ ነው ግሴቲያን ህይወትን ይፈልጋል ነፍስን ይፈልጋል ዘር አልባ ሊያደርግ ይፈልጋል ጌታ ግን እንዲህ ነው ያለኝ አንገት በደፋበት እዛ ከተማ ድጋሜ አከብራለሁ ድጋሜ ትነሳለህ ድጋሜ አከብራለሁ እኔ ዛሬ ባልጸልይ ከዛ ከተማ ላይ ሬሳ ጠፍቶ ነሬ ሁሉ ጠፍቶ ለቅሶ ብቻ ቦድቲ ተብሎ የሚጠሩ ቦድቲ ትውልድ ሀገሬ ከተማ ሀገሬ ባዶ ለቅሶ ነበር የሚሆነው ሰይጣን ሊያጠፋን ነበር እግዚአብሔር ግን ያከብራል ወተሎስ ወንደወይ ሲ ሃሌሉያ እሺ ጃቹ ከፈርጉልኝ ዛሬ መጸለይ ፈልጋለሁ እርግጠኛ ሆኜ ልንገራችሁ ለፍታችሁ ለፍታችሁ ባዶ እጃችሁ አትወጡም አሜን ደክማችሁ ደክማችሁ ባዶ እጃችሁ አትወጡም አሜን እሺ ለፍቼ ለፍቼ ባዶ እጃችሁ አልወጣም እሺ በኢየሱስም ከለፋችሁበት ከደከማችሁበት ከዛ ቦታ ባዶ እጃችሁ አትወጣም አሜን እስ ከለፋሁበት ወልሲ ከለፋሁበት ከደከምኩበት ከደከምኩበት ከቆየሁበት ከቆየሁበት ከዛ ከተማ ከዛ ከተማ ከዛ ሀገር ከዛ ሀገር ከዛ ቢዝነስ ከዛ ቢዝነስ ባዶ እጄ አልወጣ ባዶ እጄን አልወጣ በኢየሱስም ባዶ እጃችሁ አትወጡም አሜን ባዶ እጄ አትወጣም አሜን እግዚአብሔር ይጎበኛል አሜን ሰይጣን በህይወት ያወጀው ከዚህ በኋላ አንተ ከሰው ጋር እንደሰው አንተ ምግብ በልተህ ውሃ ጠጥተህ ከልጆች ጋር በትዳሪ መቆየት የምትችለው ቀን 13 ቀን ብቻ ነበር። ይሄንን ጨለማ ካንተ ፊት አንስቻለሁ። አሜን። ሂድ ከነ ልጆች ኑር። አሜን። አስተባሽ